የስልካችሁ ስታተስ ባር ላይ የሶስት ነጠብጣብ ምልክቷን የምታዩበት አጋጣሚ በጣም ጠባብ ነው። ነገር ግን ካያችሁ ስታተስ ባራችሁ በተለያየ የኖቲፊኬሽን አይከኖች ተጨናንቋል ማለት ነው። እዚህ ላይ የምታዩት የመጀመሪያው ምልክት ከገጠማችሁ ሞባይላችሁ ላይ NFC በርቷል። የዚህ አይከን መብራት ጥቅሙ ምንድነው? በስልካችሁ ክፍያ ለመፈጸም ወይም ስፒከሮችና ሌሎች ዲቫይሶች ጋር ኮኔክት ለማድረግ ያስችላችኋል። ሁለተኛውና ብዙዎቻችሁ ስልክ ላይ ሊታይ የሚችለው አይከን ከገጠማችሁ ደግሞ ስልካችሁን አፕዴት እንድታደርጉ እየጠየቃችሁ ነው። በቀጣይነት የምታገኙት አይከን ደግሞ የስልካችሁን ስክሪን ፎቶ እንዳነሳችሁ ወይም ስክሪንሾት እንዳረጋችሁት የሚገልጽ ነው። ነገር ግን የዚህ አይነት ምልክት ከተጨመረበት ስክሪንሾት ያረጋችሁት ኢሜጅ ስልካችሁ ላይ በተለያዩ ምክንያቶች ሴቭ እንዳልሆነ ይነግራችኋል። እዚህ ላይ ያለው የቃል አጋኖ ምልክት ከዋይፋያችሁም ላይ የመከሰት እድል አለው። ዋይፋያችሁን ኮኔክት አድርጋችሁ ከዋይፋያችሁ ምልክት ጎን የቃል አጋኖ ምልክት ጣል ካደረገበት ዋይፋዩ ተገናኝቷል፣ ነገር ግን የኢንተርኔት አክሰስ የለውም ወይም ደግሞ ኢንተርኔቱ አይሰራም የሚል አጭር መልእክት ይነግራችኋል። ከዚህ የተለየ ከሆነ ደግሞ ሁለት በተቃራኒ አቅጣጫ የዞሩ ቀስቶች ይመጣሉ። የመጀመሪያውና ወደታች ያለው ቀስት መረጃዎችን ከኢንተርኔት ወደ ሞባይላችሁ ዳውንሎድ ማድረግ እንደምትችሉ የሚገልጽ ሲሆን ወደ ላይ የዞረው ቀስት ደግሞ መረጃዎችን ከሞባይላችሁ ወደ ኢንተርኔት አፕሎድ ማድረግ እንደምትችሉ የሚገልጽ ነው። ስለዚህ ሁለቱ ከበሩ ዋይፋያችሁ ይሰራል ማለት ነው። ሁላችንም እንደምናውቀው በባትሪ አይከናችን ውስጥ እንደዚህ አይነት ምልክት ከተጨመረ ሞባይላችን ቻርጅ እያደረገ ነው። ልክ ስልካችንን መጠቀም ስንጀምር ደግሞ የባትሪ መለኪያው ቀለም እየወረደ ይመጣል። በዚህ መሰረት ቻርጀራችን በጣም ከቀነሰ ከነጭ ወይም ከአረንጓዴ ቀለም ወደ ቢጫ ቀለም እየተቀየረ ይመጣል። ይህ የሚከሰተው ደግሞ ብዙ ጊዜ ባትሪያችን ከ20% በታች ሲሆን ነው። አንዳንድ ስልኮች ላይ ደግሞ ባትሪው ከ20% ሲወርድ በቀጥታ ቀይ ነው የሚያበራው። ነገር ግን የባትሪያችሁ ፐርሰንቴጅ ከ10 ወይም ደግሞ ከ7% በታች ሲሆን ሙሉ በርቶ የሚጠፋ ቀይ ወይም ደግሞ የቃል አጋኖ ምልክት ልታዩ ትችላላችሁ። ይህም ማለት ስልካችሁ ወደ መዘጋቱ እየቀረበ እንደሆነ የሚነግራችሁ ምልክት ነው። ከዚህ ሁሉ የከፋው ግን ስልካችሁ ላይ የአግድም ምልክት ከተቀመጠ ሲሆን ይሄ ምልክት ማለት ስልካችሁ በቆይታ ብዛት ቻርጅ ባለማድረግ በአየር ሁኔታ ወይም ደግሞ በሌሎች የተለያዩ ምክንያቶች እንደሞተ የሚገልጽ ነው። ከዚህ ውጭ ባትሪያችሁ ላይ ታችሁ የማታውቁት እንደዚህ አይነት አይከን ከተጨመረበት ስልካችሁ ላይ ፕሮቴክት ባትሪ ሴቲንግ በርቷል ማለት ነው። የዚህ ምልክት ጥቅሙ ምንድነው? ስልካችን ከ85% በላይ ቻርጅ እንዳይሆን ያደርገዋል። ይህንን አገልግሎት በአብዛኞቻችን ስልኮች ላይ ኦን እና ኦፍ ማድረግ እንችላለን። በቀጣዩ ቪዲዮ ደግሞ ብዙዎቻችን ቻርጅ ስናደርግ ስለምንሰራው አንድ ስህተት ነው የምናየው። ዚዙ ዲሜክስ ነበርኩ። ባይ ባይ።